سلام تنستلن ودي هاجري تلفزيون تكاتاتيو تشاتشن ديت كويتا تشوال سامنتايو هاجري كوتاي تجمروال بزاريو بروجراماتشنم كاغر استنا كوتشي يتغنيو يتلايو كوتاوتشن انداس سالن بزاريو بروجراماتشن كاغر است يا فيدرال وانا اوديتر مسرابيت بز سامنت يتلايو يا فيدرال تقوامات يا اوديت جينيتن ريبورت ادرغوال ሪፖርቱ ምን ይመስላል ምን እናጠቃለዋል የሚለውን እንዳስሳለን ከውጭ ደግሞ በሩሲያ የሚገኘው የግል ወታደራዊ ተቋም ዋግነር የተሰኘው ቡድን እንግዲህ ወደ ቤላሩስ ኮብልሏል በዋናነት በሀገሪቱ የነበረው ረብሻ ወይ ደግሞ አለመረጋጋት ለዚህ ቡድን መኮብለል ምክንያት ሆኖ ተነስተዋል ከሀገሪቱ መንግስት ጋርም እንግዲህ መቃረን ውስጥ እንደገባ የተሰማ ጉዳይ ነው ይህ ጉዳይ ምንድነው በዋናነት ምክንያቱ ምንድነው የሚለውን በዋናነት የምንዳስስ ይሆናል እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩን ጋብዛለን አብራችሁን ሁኑ ተመልሰን መጣናል ተመልካቾች በመግቢያ ላይ ለማስተዋወቅ እንደሞከርኩትኝ በዋናነት ከሀገርስ ጉዳይ የፌደራል ዋና ኦዲተር መስሪያ ቤት በዚህ ሳምንት የተለያዩ የፌደራል ተቋማትን የኦዲት ግኝት ሪፖርት አቅርቧል ይህ ሪፖርት ምን ይመስላል የሚለውን ነው እንዳስሰው ባልደረባዬ ሳምሶን ገድሉና እኔ ሙልጌታ በላይ ፕሮግራሙን እየመራን እንቆያለን ማለት ነው ሳምሶን እንኳን ደህና መጣህ ይያለው በጣም አመሰግናለሁ መግቤል እንግዲህ እንደተናገርኩትኝ ሁለት ርዕሰ ጉዳዮችን ነው ዛሬ እንዳስሰው ከሀገር ውስጥ የፌደራል ዋና ኦዲተር መስሪያ ቤት ያቀረበው ሪፖርት አለ የተለያየ የፌደራል ተቋማት ኦዲት ግኝት ምን ይመስላል የሚለውን አቅርቧል እንግዲህ በግኝቱ በዋናነት ሲጠቃለል ሰፊና ከፍተኛ የሚባል የ ኦዲት ክፍተቶችን ማግኘቱም የፌደራል ዋና ኦዲተር እንግዲህ ወይዘሮ መሰረት ዳምጤ ተናግረዋል ማለት ነው በዋናነት እንትኑ ምን ይመስላል ግኝቱ ምን ይመስላል የሚለውን ነው ምናወራበት አዎ እንደ መግቢያ እስቲ ምን የምትለን ነገር አለ ያ እንግዲህ የኛ ሀገር የተለመደ ነው ማለት እንችላለን እንደዚህ አይነት ነገሮች በተለይ የፌደራል ዋና ኦዲተር መስሪያ ቤት የሚያቀርባቸው አይደለም እሱን በየሳምንቱ የኦዲት ግኝት ሪፖርቶችን በተመለከተ ምን የተሰሩ ስራዎች አሉ የሚለውን እንግኛ በዘገባዎቻችን እናገኛቸዋለን ከቨር እናረጋቸዋለን ለ ተመልካችም እናደርሰዋለንና በነዛ ጊዜያት ራሱ ብዙ የኦዲት ግኝቶች ያልተስተካከሉበት አይነት ነገር እንመለከታለን ይሄ አዲስ አይደለም በየጊዜው ግን በጣም የተለመደ አሁን ቁጥሩ በጣም እየሰፋ የመጣ ይመስለኛል አሁን ባይሆን በጣም ትልቅ አደጋ ውስጥ ወይም ለአደጋ እየተጋለጠ እንዳለን ማሳያ የሚሆኑ ነገሮች የሚነሱ ይመስለኛል ምክንያቱም ያላግባብ የተከፈሉ ክፍያዎችን ብንመለከት በጣም በቢሊየን የሚቆጠር ገንዘብ ነው አንድ አይደለም ብዙ ነው ማለት በቢሊየን ስንል ትንሽ የገንዘብ አይደለም ቢሊየን ለዚች ሀገር ምን እንደሚሰራበት ሁላችንም እናቆ ነው ከደንብና መመሪያ ውጪ የሚከፈሉ ክፍያዎች እንደ ቀልድ አሁን ተለምደዋል በእያንዳንዱ መስሪያ ቤት ማለት በምንችልበት ደረጃ የተለመዱ ናቸው ከዛ ውጪ ከደንብና መመሪያ ውጪ ደግሞ ያላግባብ የሚከፈሉ ክፍያዎች ያበል የምናምን የተባለ ከሰሞኑ ራሱ በማህበራዊ መገናኛ ዘዴዎች ላይ እስከ 400 ሺህ ብር ድረስ አበል የተከፈለባቸው ዩኒቨርሲቲዎች ሁሉ እንደነበሩ መረጃዎች ወጥተው ሲመላለሱ ያስተዋልናቸው ነገሮች ናቸውና እንደ ቀልድ እየተለማመድ ነው መተን አሁን ግን በጣም ትልቅ አይነት የ ሀገር ትልቅ የሆነ እንትን ውስጥ የገባን ይመስለኛል ምክንያቱም ያልተሟላ ማስረጃ ሳይቀርብ ወጪ የተደረገ ገንዘብ ቀላል አይደለም ምናወራው በጉምሩክ ኮሚሽን ውስጥ ትልቁን ገንዘብ በሚሰበስበው ተቋም ውስጥ ያለ ክፍተት ነው እየወረነ ያለ ነው ምናልባት ጥሩ ስራ እየሰራ ነው ብለን ምንለው የግዢና ንብረት የመንግስት ግዢና ንብረት ባለስልጣን ውስጥ የተገኘውን ግኝት ነውና የሰሩ ነው እንኳን ምን ልላቸው መስሪያ ቤቶች በራሳቸው ደግሞ ውስጣቸው ያለው ነገር በጣም ትልቅ ክፍተት ሆኖ ያያየን ነው ምን ያያየን ያለነውና አንዱ ቦታ ላይ ብቻ ሳይሆን በርካታ ቦታዎች ላይ ብዙ ናቸው ያላግባብ የተከፈለው ውስጥ ምን ውስጥ ምን ውስጥ አንድ መስሪያ ቤት ደጋግመን እናገኛለን አንዳንዶቹንና በጣም ትልቅ አደጋ የተጋረጠብን ይመስለኛል ትክክል ነው እንደው ጠቅላላ አርጎ ለማቅረብ ያክል ከኢኮኖሚ ምረገድ አሁን እቺ ሀገር ያለችበት የአብይ ኢኮኖሚው መዛባት አለ ኢኮኖሚ የገንዘብ እጥረት አለ ባንኮች ላይ ገንዘብ እጥረት አጋጥሟል የሚል ነገር እንሰማለን የውጪ ከረንሲው እንዴ በጣም ብዙ ተግዳሮት ኢኮኖሚው ላይ እንግዲህ እየታዩ ነው የሚገኙትና በዛ ልክ በዚህ በጣም ችግር ውስጥ የገባ ኢኮኖሚ
በዛ ኢኮኖሚ ውስጥ ለመስሪያ ቤቶች የሚመደብ ገንዘብ አለ ለፌደራል መስሪያ ቤቶች ማለት ነውና ያንንም በጀት በአግባባ ለመጠቀም ማለት ትልቅ አገራዊ ኪሳራን የሚያመጣ ነው በያስባለው ነው በግሌ እንግዲህ ለፓርላማ በቀረበው የኦዲት ግኝት ላይ እንደተነገረው ከሆነ በተለያየ ዘርፍ ነው ለምሳሌ ያላግባብ ክፍያ ያላግባብ እንደገና ደግሞ እንደዚህ ግዥዎች የተደረገበት ከግና መመሪያዎች የተደረጉ ግዥዎች በእንደዚህ አይነት ተመላሽ መሆን የነበረባቸው ገንዘቦች አለ መመለስ እንደገና ደግሞ ከወጪ ምንድነው ከቅድም እንዳልኩ ከመመሪያዎች የተደረጉ የተለያዩ ያከፋፈል የምን ስራዎች ምን በዛ ውስጥ የተለያዩ ሚኒስቴር መስሪያ ቤቶች ተጠቅሰዋል እንደውም አሁን ሂሳባቸው የጉላ ችግር ያለባቸው ተብሎ በከተጠቀሱት ውስጥ የፌደራል የጸረ ማን ነው የፌደራል የሰነ ምግባርና ጸረ ሙስና ኮሚሽን ይገኛል እንግዲህ ትልቁን የሙስና እንዲታገል የተቋቋመ ተቋም ላይ ትልቅ የሂሳብ ችግር ወይ ደግሞ የበጀት ችግር ያለበት ተቋም ነው ተብሎ መጠቀሱ በእውነት ጥያቄ የሚያስነሳ ነው የፖሊስ ዩኒቨርሲቲ የኢንፎርሜሽን መረብ ደህንነት አገልግሎት የፌደራል ፖሊስ የጎላ ችግር ወይ ደግሞ በጀታቸው ላይ ጎላ ችግር ያሉባቸው ናቸው ተብሎ የተጠቀሱ ተቋማት ናቸው ከዚህ በተጨማሪ ዩኒቨርሲቲዎች ቀደም እንዳልከው ለአበል እየተባለ አግባብነት ለሌላቸው ክፍያዎች ከተመደበላቸው በጀት ተጨማሪ በጀት እንዲጠይቁ ይሆን በጣም በርካታ ዩኒቨርሲቲዎች አሉ እንደምታውቀው ዩኒቨርሲቲ ትልቅ በጀት የሚሰጠው ተቋም ነው እንደውም ከቅርብ ጊዜ ወዲህ ጠቅላይ ሚኒስትሩ ዩኒቨርሲቲዎች ትልቅ ገንዘብ ማመንጨት የሚችሉ ትልቅ የምርምር ስራ የሚሰራባቸው ስለሆኑ ለነሱ በጀት መበጀቱ አስፈልጊ አይደለም የራሳቸው በጀት ሪሶርሳቸውን በመጠቀም ራሳቸውን መደጎም ይችላሉ ሶ እንዲህ አይነት አሰራር መተግበር አለበት የሚል ነገር ሲናገሩ ነበር እና እንደውም አሁን ራስ ገዝ ወደ መሆን አይነት እየመጡ ነው አዲስ አበባ ዩኒቨርሲቲ ላይ እንግዲህ ያ ነገር ተጀምሯል በቀጣይ ሌሎች ዩኒቨርሲቲዎች ላይም ይቀጥላል ተብሏልና እንዲህ ሲሆን ለነሱ የሚበጀተው ከፍተኛ በጀት እየቀነሰ ወይ ደግሞ ጀስት ራሳቸውን ወደ ማስተዳደሩ ይመጣሉ ተብሎ ይገመታልና ለጉምሩክ ለምሳሌ 13.4 ቢሊዮን ብር ውዝፍ የጉምሩክና የቀረጥ ታክስ ዳ እንዳለ ተመላክቷል የማለት እንግዲህ መንግስት ሰብሰብ የነበረበት ልተሰበሰበ እስከዛሬ ድረስ ያልደረሰው ማለት ነው በቢሊዮን ቀደም እንዳልነው 13 ቢሊዮን ብር በጣም ሰፊ ነው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ 124 ሚሊዮን ብር የንግድና ቀጠናዊ ትስስር ሚኒስቴር 65 ሚሊዮን ብር የአደጋ ስጋትና ስራ አመራር ኮሚሽን 64 ሚሊዮን ብር የሰመራ ጉምሩክ ቅርንጫፍ 7.9 ሚሊዮን ብር እንዲህ አይነት መስሪያ ቤቶች የተሟላ ወጪ ሰሞው እኮ እንትን በጣም ብዙ ነው አሁን እነዚህ የተከስናቸው የተሟላ ወጪ ሳይቀርባቸው በወጪ መዝገብ የተገኙ መስሪያ ቤቶች ናቸው ተብሏል እንግዲህ ማለት መደመር ነው ይሄንን ስንት ቢሊዮን ብር ይመጣል ማለት ነው ሌላው ቀደም እንዳልከው ከመመሪያና ከደንብ ውጪ ግዢ የፈጸሙ ተቋማት አሉ ለምሳሌ ግዢ ሲፈጸም ምን ምን መካውን አለ ፕሮሲጀር ወይ ደግሞ ሂደቶች አሉ ስርዓቶች አሉ ትላልቅ ጨረታዎች ትላልቅ የሆኑ ግዢዎች የሚደረጉ በጣም ትላልቅ የሆኑ ጨረታዎች ወጥተው ትላልቅ የሆነ ተደራሽ ወይም ደግሞ ካምፓኒዎች ተሳትፈውበት ምናምን የሚደረግ ነው ማለት ራሱ የተዘጋጁት መመሪያዎች ራሱ ላይክ ከሆነ ያክል አማውንት በላይ ግዢዎች የሚከናወኑት ፎርማል የሆነ ይፋዊ ጨረታ በወጣበት ሁኔታ ውስጥ ምናምን እንደሆነ በደንብ ተቀምጧል እኛ ሀገር ግን አይደለም እሱን እንግዲህ በጣም ከተላልቅ ጨረታዎች እንግዲህ ትልቁ የሙስና የሚሰራበት ቦታ ይሄኛው ነው የግዢ ስርዓት ነው ትልቁ ሙስና የሚበዛበትም ለበጣም ለሙስና ተጋላጭም ተብሎ የሚነሳው ይሄ ነው እዚህ ውስጥ የጉኑ ኮሚሽን አለበት እኔ የሚያሳዝነኝ እሱ ነው እንግዲህ ትልቁ ተቋም እሱ ነው ገንዘብ ማግኘት ማስገባት ያለበት ተቋም ነው ግን በሚሰራቸው ስራዎች ውስጥ ለግዢ አሰራር ነው እንደምን ተከትሎ መስራት ሲገባው ምክንያቱም የጉምሩክ ኮሚሽን አንዱ ትልቁ ስራው ግብርን ታክስን
የጉምሩክ ስራዎችን መስራት ነው ከነዛ ውስጥ ተሰብስበን ማድረግ ነውና በጉምሩክ በኩል የሚመጡ ነገሮችን ታክስድ እንዲሆኑ ስራታቸውን ተጠብቆ እንዲያልፉ የማድረግ ስራ ይተበቀበታል ግን በዛው መጠን ደግሞ እንግዲህ እያየን ያለነው እሱን አይደለም ዩኒቨርሲቲዎች እዚህ ውስጥ አሉበት ትልቅ የሪሰርች ሴንተር መሆን የሚችሉ ወይም ደግሞ ለሀገር ትልቅ ኢኮኖሚ ከሪሰርች የሚገኛል እኮ አይደል በሪሰርቾቻችን በሚሰሩ ጥናቶች ሀገር ሊገጥማት የሚችሉ ፈተናዎችን ማለፍ እንደችል የጤና ችግሮቻን ለይታ በዛን በነዛ ላይ መፍትሄ እንዲሰጣት የማድረግ ስራዎች ማለት ሪሰርች ቀላል ነገር አይደለም የትምህርት ተቋማት ትልቁ ስራቸው እሱ ነው በያስባሉኝ ምርምርን አዲስ ፈጠራን ተመራምሮ አዲስ ፈጠራን መፍጠር ከዛ ደግሞ ጥናት ደግሞ አድርጎ ደግሞ ችግሮችን መለየት ይሄ ያንድ የትላልቅ ኢንስቲትዩሽኖች ስራ ነው ብያምናለሁኝና እዛ ውስጥ በጣም ምናወራላችሁ ዩኒቨርሲቲዎቻችን አሉብን አሉበት ኢንፎርሜሽንና መረብ ደነት አገልግሎት ትልቅ ስራ የሚጠበቅበት ነው የአፍሪካ አመራር ለቀት አካዳሚ አሁን በቅርቡ ነው ስሙ ራሱ ተቀይሮ የአፍሪካ ለቀት አካዳሚ ተባለና እሱ ራሱ በዚህ ሁሉ ውስጥ ተገኝቷልና እንደ ሀገር የገባንበትን ትልቅ የሞራል ውድቀት የሚያሳይ ነው በያስባሉኝ ካንድ ደሃ ሀገር ላይ ወይም ካንድት ደሃ ሀገር ላይ እንደዚህ አይነት ክፍተቶች አይገኙም ማለት እንደዚህ አይነት ስራዎች አይሰሩም ሌላው ቢቀር ተመላሽ እንኳን መደረግ የነበረባቸው በየአመቱ እየተንከባለሉ የመጡ ያሉ ገንዘቦች ቀላል አይደለም በቢሊየን የሚቆጠር ነው ከዛውስ ተመለሰ እንኳን የተባለው 0.6 በመቶ ነው ገና እንኳን ማን ነው 7 ቢሊዮን ብር ያልተመለሰ አለ ያው መመለስ ያለበት በየአመቱ የተንከባለለ ያለ ነው ይሄ ነገራችን ላይ ከባለፈው አመት የተንከባለለ ነው ከባለፈው አመት ተንከባለው ዘንድሮ ላይ ወድቋል የተመለሰው 0.6 በመቶ ነው ገና ከዚህ በኋላ ደግሞ ተንከባለው ወደሚቀጥለው ይሻገራል ምክንያቱም ያለነው ሰኔ ነው ሐምሌ ኦሬዲ እየገባ ነው ያለው ስለዚህ በየአመቱ እነዚህ ገንዘቦች ወይም የህዝብ ሀብት ናቸው መንግስት ከኪሱ የሚያወጣቸው አይደሉም ወይም ከራሱ ኪስ ሰርቶ ያመጣቸው አይደሉም ህዝብ ነው ግብር የሚከፍለው አይደል ሰራተኛው ነው ግብር እየከፈለ የመንግስት ጉያ ቆም ያለው ወይም ሀገር እንደ ሀገር እንድትቆም ያደረገ ያለውና ከተራው ሰራተኛ ጀምሮ የምትሰበስበውን ገንዘብ እነተ ለመናገር በተናንሽ በባለ ስልጣናት ኪስ ውስጥ እንዲናኝ ማድረግም አግባብ አይደለም ሲቀጥልም ደግሞ ለምሳሌ የሚሰማው ሁለት የተለያየ ነገር ነው ለምሳሌ ክልላት የተለያየ ክልሎች ለሰራተኞች መክፈል አንችልም አቅቶናል ይላሉ ነው በዚህ ስትሄድ ደግሞ የሚባክነው የሚወጣው ገንዘብ ያንን ሰራተኛ በደንብ ከፍሎ የሚፈልገው ቢያንስ እንኳን ማሁን ላይ ያለውን ኑሮ ውድነት ሊያስተግስለት የሚችል ክፍያ መክፈል የምትችልበት ነው ያ ሊሆን አልቻለም ሌላው ደግሞ በጣም የሚገርመው ነገር የመንግስት ግዢና ንብረት ባለስልጣን ግዢ ላይ ጨረታ ላይ ብዙ አይነት ስራዎች ወይ ደግሞ የሙስና ስራዎች አላግባብ ስራዎች እየተሰሩ ነው ኢትዮጵያ ወደ ኋላ ቀርታለች በግዢ ስርዓት ላይ ስለዚህ ኤሌክትሮኒክስ ግዢ ያስፈልጋታል በሚል አዲስ የመንግስት ኤሌክትሮኒክስ ግዢ የተባለ መተግበሪያ ወይ ደግሞ ኢንተርኔት ፕላትፎርም ኢጂፒ አዎ ኢጂፒ የሚባል ሾርት ሊነዛው ለውጣታል እሱን ይፋ አድርጎ ስራ ላይ ገብቷል በ2016 በጀት አመት 160 ወይ ደግሞ ከ169 የፌደራል ተቋማት በዚህ ግዢ ነው ስለዚህ ይሄ ፕሮፎርማ መፍሰብሰብ በወረቀት ማኑዋል የሆነው ነገር ኮምፕሊትሊ ይቀራል የሚል ስራዎችን እየሰራ ነው መልካም ነው በጣም አሪፍ ነው ሶ እንደውም የባለስልጣን መስሪያ ቤቱ ዋና ዳይሬክተር አቶ ሀጂ ኢብሳ ባለፈው አንድ ስልጣና ላይ እንግዲህ ሲናገሩ እንደሰሙት ስብሰባ ላይ ቢያንስ 5% ቆጠብን ከተባለ ወደ 40 ቢሊዮን ብር አተረፍን መንግስት ያንን ያተርፋል ብለዋል 25 ቢሊዮን ብር ደግሞ ከሆነ በቃ ለክልል የሚሰጠው በጀት የሚያክል ገንዘብ ማትረፍ ይቻላል ይህ ተቋም እንግዲህ አላግባብ ግዢ ወይ ደግሞ ከመመሪያ ክፍያ ወጪ አውጥቷል አዎ ወጪ በማውጣት ከተጠቀሱት ውስጥ እሱ ነው እንግዲህ እንደ ተጠቀሰው 7.6 ሚሊዮን ብር ወጪ አውጥቷል ያላግባብ ወጪ ሶ ምንድነው ተአማኒነቱ ይሄንን የመንግስት ገንዘብ እየባከነ ነው ስለዚህ መፍትሄ ያስፈልጋል ብሎ እየሰራ ያለ ተቋም ራሱ አላግባብ ወጪ አውጥቷል የሚል አይነት ኦዲት ግኝት ላይ ሲገኝ ትንሽ ይከብዳል በእውነት ትንሽ ይከብዳልና በጣም ማሰብ ይጠይቃል ምናልባት ሪፖርቱን ተመልካቾችም በማግኔት ይችላሉ በተለያዩ የማህበራዊ ገጾች ላይ በቪዲዮም የቀረቡ ነገሮች አሉ ያንን ሳፋ ያለ ስለሆነ ቢመለከቱ ተጠቅም በዘገባችንም ስለ ዳሰስ ነው የኛም የዜና አውታሮች ላይ መመልከት ይችላሉና በጣም ከፍተኛ የሆነ የመንግስት ተቋማት ላይ የሚታየው የገንዘብ ወጪ እጅግ በጣም አስደንጋጭ ነው እንደውም ትላንትና ደግሞ የቀረበ አንድ አለ ለምሳሌ ከወጪ ንግድ የ11 ወራት አፈጻጸሙ
ይፋ ሆኖ ነበር። እና ከባለፈው አመት ጋር ሲነጻጸር የ11.8 በመቶ ቅናሽ አሳይቷል ይላል። ምናልባት ቁጥሩን ለመጥቀስ 4.79 ቢሊዮን ዶላር ነበር ለማግኘት የታቀደው፣ የተገኘው ግን 3.24 ነው። የ1.5 ቢሊዮን ብር ቅናሽ አለው። ስለዚህ የውጭ ንግዳችን አልተስተካከለም። የኢምፖርት ኤክስፖርቱ የሀገሪቱ የኢኮኖሚን እንደምናየው ነው። የኑሮ ውድነቱ አለ። ለሰራተኞች የሚከፈለው ደሞዝ ወይ ደሞ ክፍያ እየቀነሰ መጥቷል። ይህም ያማረረ ነው ያለው። ሶ በዚህ ሳይድ ደግሞ በጣም ሰፊ የሆነ ገንዘብ እየባከነ ይገኛልና መንግስት ይሄንን አመሻሽቶ ምንድነው ያለው የሚለውን ነገር በደንብ ትኩረት ሊሰጠው ይገባል ብዬ አስባለሁ። በጣም ትክክል። ቀላል ነገር አይደለም። ለተማ ሀገር ይሄ 1.1 ቢሊዮን እንደ ሀገር ያለንበትን ደረጃ የሚያሳየን ነው ብዬ አስባለሁ። ከውጭ ንግዳችን ያጣ ነው ይሄ። ማግኘት የነበረብን ግን ያጣ ነው። ስለዚህ አለመስራታችንን የሚያሳይ ነው። በሌላ በኩል የ2016 በጀት አመት ይሁናል ተብሎ የታሰበው 801.8 ቢሊዮን ብር የበጀት ጉድለቱ ቀላል የሚባል አይደለም። እሱም የበጀት ጉድለት ያለበት ነው። ስለዚህ እሱን ለመሙላት በሆነኛው መንገድ ስራዎች መሰራት አለባቸው። ስለዚህ የውጭ ንግዳችን ነበር አንዱ ገቢ የሚያመጣልን ወይም ዶላር ሊያስገኝልን የሚችለው። ከዛም ኦልሬዲ ሉዝ እያደረግን የመጣ ነው። ግብርናውን ሰፖርት እያደረግን አለን። ባለፈው ሳምንትም እዚህ ከአብርሃም ጋር ከባልደረባችን አብርሃም ጋር እያወራንበትም ነበርና ሰፖርት ያላደረግናቸው ብዙ ሴክተሮች ባሉበት ሁኔታ ውስጥ ይህን ያክል ገንዘብ ደግሞ ከግዢ ስርዓትን ደንብን ባለመከተል ክፍያ መፈጸም፣ ያላግባብ የሆነ ጨረታን ማድረግ ማውጣት የሚሉ እነዚህን ሁሉ ብክነቶች ስናያቸው ቀላል የሚባል ገንዘብ አይደለም እያጣን ያለ ነው። እና እንደ አገር ሰስቴን ለማድረግ ወይም ባለንበት እንኳን ለመቆየት እነዚህ ይሄ ገንዘብ ያስፈልገናል። እያንዳንዱ ሰው ኪስ የሚነሳ ነው። ከዛ በላይ አንድ ደግሞ በጣም አስቂኝ ደግሞ ሆነ ያገኘሁት መጠቀም ኖሮባቸው ደግሞ ሳይጠቀሙ በጀት የመለሱ ደግሞ መስሪያ ቤቶች አሉና ካላስፈለጋቸው ለምን ይመደባል? ማለት ለምን እቅዳቸው ውስጥ? ምክንያቱም አንድ መስሪያ ቤት እቅድ አውጥቶ ባስገባው መሰረት ነው በጀት የሚፈቀድለትና እቅዱንም ላለመፈጸሙ ነው ምክንያታቸውንም በይፋ ሊገልጹ ይገባል ብዬ አምናለሁ። ትክክል። 35 ቢሊዮን ብር ነው እንግዲህ ተመላሽ የሆነው እና ዋናው ኦዲተሯም እንግዲህ ሲናገሩ እንደሰማ ነው በነገር ላይ የተመደበልን በጀት ራሱ አለመጠቀምና መመለስም ራሱ ትልቅ ኢፌክት አለው ብለው ትክክል። ምክንያቱም ተለክቶ ጥናት ተደርጎበት ነው ይሄ ተቋም ራስ ሪፖርት እኮ ታደርጋለህ። ይሄን ያክል ገንዘብ ያስፈልገኛል ይሄን ሰራለሁ ብለህ ልከህ ያውም ከዛ ያነሰ እኮ ነው የሚሰጥህ ራሱ። ስለዚህ በእኛ ገር ደረጃ መሰረት ይሄን ያህል ብር ከመለስክ የሆነ ስራ ጎሏል ማለት ነው። አሁን እንደው እሳቸውም ያሉት ለምሳሌ የበጀት ዝግጅትና አጠቃቀም ጥንቃቄ እንዲደረግበት በዚህ ጉዳይ ላይ ማለት ነው። ለምሳሌ ይሄን ያህል ብር ያስፈልገኛል ብለህ ወስደሃል። ስለዚህ ይሄን ያህል ብር ደግሞ ሳትጠቀም መመለስ ማለት እርግጥ ቆጥበ ከሆነ መልካም ነው። ስራዎችን አከናውነ በቅቶ የተመቻቸ ነገር አመሻሽ ከሆነ መልካም ነው። እንደውም ለሌላው መስሪያ ቤት የሚሆን ይመስለኛል የተመከረው። ለምሳሌ እዚህ ጋር እንደው እንደ በጎ ነገር ኢትዮ ቴሌኮም ማንሳት ፈልጋለሁ እኔ 2014 በጀት አመት ላይ የነበረውን የበጀት አፈጻጸም ሪፖርት ሲደረግ ወጪ ቆጣቢ አሰራርን በመከተል 5 ቢሊዮን ብር አትርፌያለሁ ብሏል። ለምሳሌ ምንም አይነት ስራ ሳይጎድል መሰራት ያለባቸው ስራዎች ተሰርተው ነገር ግን ያሰራራቸው ወይ በጣም ረጅም ከሆነና ገንዘብ የሚያስወጣ ከሆነ ባጭር መንገድ እንዲሰራ በማድረግ ራሱን የቻለ ያሰራር እንትን ፕላትፎርም በመዘርጋት 5 ቢሊዮን ብር ማትረፉን ኢትዮ ቴሌኮም አስተውቆ ነበር። እና እንዲህ አይነት አሰራር ከሆነ መልካም ነው። ያ 5 ቢሊዮን ብር ከሚባክል ለሌላ ስራ ይሆናል፣ ለሌላ ፕሮጀክት ይሆናል። ከዚህ በኋላም ለዛ መስሪያ ቤት በጀት ስትበጀት እንዴት መበጀት እንዳለብን ታውቃለህና አጠቃላይ በፌዴራልም ይሁን በክልል ያለን የበጀት አጠቃቀምና አሰራር ይህ የበጀት ግኝት በጣም አስተማሪና ምን ላይ ነን የሚለውን ያሳያል ብለን እናስባለን። ይህንን ጉዳይ በዚህ ብንቋጮና በቀጣይ ወደ ውጭ ብንሄድ ምን ይመስላል? በጣም መልካም። በጣም መልካም። ተመልካቾች እንግዲህ የ2014 በጀት ግኝት ምን ይመስላል የሚለው ላይ ነው የተወያየ ነው። ከመሸጋገሪያ በኋላ ተመልሰን መጥና በቀጣዮቹን ፕሮግራም እንከታተላለን። ተመልሰናል ተመልካቾች። እንግዲህ አሁን ወደ ውጪው ርዕሰ ጉዳይ ነው የምንሻገረው።
በዋናነት በሩሲያ እንግዲህ የሚገኝ የግል ጦር ወይ ደግሞ የግል ጦር ድርጅት አለ ዋግነር ይባላል። እንግዲህ ይህ ቡድን በዩክሬን ጦርነት ትልቅ ተሳትፎ ሲያደርግ ነበር። አሁን ላይ እንግዲህ ከሩሲያ መንግስት ጋርም ቁርሾ ውስጥ ገብቶ መኮብለሉ ወይ ደግሞ ወደ ሌላ ሀገር መሄዱ ተሰምቷል። በዋናነት ምንድነው ምክንያቱ? ወዴት ሳገር ሄደ? በቀጣይስ ምን አይነት የፖለቲካ ለውጥ ሊያመጣ ይችላል? እንዲህ አይነት ነገር የሚለውን ነው የምናወራው። ሳምሶንን ጉዳይ እንዴት ተመለከትከው? እስቲ አንተ ጋር ያለውን ሐሳብ እንስማ። ሁለት አይነት ነገር በሁለት መንገድ እንድናየው ፈልጋለሁ። የመጀመሪያው እንደ ሩሲያ በውስጧ ሊፈጠር የሚችለውን ነገር ነው። ሁለተኛ ግን እንደ ምዕራባውያኑ ደግሞ እንድናየው አስባለሁ። ምክንያቱም ለነሱ ደግሞ ትልቅ ግዳይ የመጣል ያህል አይነት ስሜት የሚፈጠር ነው። ምክንያቱም በዩክሬን ጦርነት ምን ያህል ሉዝ ወደ ማድረጉ እየተሻገሩ እንዳሉና ምን ያህል ትግል ውስጥ እንዳሉ ሁላችንም እናውቀው ነውና ከዛ ውጥንቅት ውስጥ ቢያንስ ትንሽ የሚሆን እፎይታ እየሰጣቸውም ያክል ይመስላልና ሰሞኑን ደግሞ ከትናንት ጀምሮ የዩክሬን ጦር በሩሲያ የተያዙ መሬቶችን እያስለቀቀ ነው። ሶ በተጠናከረ ሁኔታ ዘመቻውን እያደረገ ነው የሚል ነገር እየተሰማ ይገኛል። እንግዲህ ይህም አንዱ የዚህ ቡድን ከሩሲያ መንግስት ጋር የገባበት ሁኔታ ነው ማለት እንችላለን። ሁለት ነገሮች ነው የዚህ የሩሲያ ወታደራዊ ቡድን ወይም ዋግነር የሚባለው ይህ ቅጥረኛ ቡድን እንግዲህ አንድ ቦታ ብቻ አይደለም፣ በጣም በተለያዩ ቦታዎች ላይ ከሩሲያ ወታደሮች ጎን በመሆን የሩሲያን አላማ የሚያስፈጽም አንዱ ቡድን ነውና የሩሲያ መከላከያ ሰራዊት ነው እንግዲህ ኦልሞስት ሙሉ የሚባል በጀቱን የሚበጅትለት ከዚህ ጋር በተገናኘ ክፍያዎችን የሚከፍለው ተልእኮችን የሚሰጠው በዛ በኩል የሚሰጠው በዛ በሩሲያ መንግስትና በሩሲያ መከላከያ ዲፌንስ ሚኒስትሪ በኩል ነውና አልተለመደም አይደል? እንደዚህ አይነት አሰራር አልተለመደም። አዎ፣ በበርካታ ሀገራት መደበኛ የመከላከያ ወይ ደግሞ የጦር ኃይል አለ። ሁለት ፍራቻ ስላለ አሁን አሜሪካውያኑ በዚህ ደረጃ ለመንቀሳቀስ በተደጋጋሚ እንደውም ያነሱታል። ምናልባት በተለያዩ ነገሮቻቸው ለመግለጽ ይሞክራሉ። እነዚህ አይነት ቅጥረኛ ቡድኖች በኋላ መንግስትን ወደ መገዳደር ይደርሳሉ የሚሉ አይነት ሐሳቦች አሏቸው። ሁለተኛ ሚሊተሪ አቅማችንም ማጠንከር የተሻለ ነው የሚል ሐሳብ ያላቸው ይመስለኛል። ግን ሩሲያ ሁለቱንም በአንድ መንገድ ያስኬደች ይመስለኛል። መከላከያ ተቋማቷ ላይ በደንብ ኢንቨስት አድርጋ በጣም ጠንካራ የሆነ ወታደራዊ አቋም ወይም ተቋም ገንብታለች። በሌላ በኩል ደግሞ በተለያዩ አካባቢዎች ብናነሳ 2014 ላይ ነው ይህ ቡድን የተመሰረተው። ከዛ በኋላ በተለይ በዚህ ዩክሬን ስር የነበረችዋን ግዛት ሩሲያ ወደ ራሷ ስትጠቀልላት ያኔ የነበረው ሁኔታ ጦርነት ውስጥ ተሳትፏል። የዶንባስ ጦርነት ላይ በደንብ ተሳትፏል። ይህ ከ2014 በኋላ የሆነ ነው። ወደ ሩሲያ የተወሰኑ ወደ ክሬምሊን ጨምሮ ግዛቶችን ወደ ሩሲያ ሲጠቀልሉ ይህ ቡድን ትልቁን ሚና ተጫውቷልና አውሮፓውያኑ እንደውም ከዚህ ጋር በተገናኘ በተለይ ወታደራዊ ጥቃቶችን በማድረስ አላግባብ በጦርነት ማለት መፈጸም የሌለባቸውን እንደ ጾታዊ ጥቃቶችን፣ ሰዎችን መግደል፣ የጦር ወንጀል የምንላቸውን እነሱን ፈጽሟል የሚል ክስ ያቀርቡበታል። ቡድኑ እንግዲህ በሶሪያ ውስጥ ከአይኤስአይኤስ ጋር የነበረውን ትልቅ ትግል ሲታገል የነበረ ቡድን ነው። እንደ ቡድን ቀላል ተደርጎ የሚጠቀስ አይደለም። ምክንያቱም ዌል ትሬንድ የሆኑ እና ደግሞ ዌል አርምድ የሆኑ ወይም በደንብ ሰልጥነው በደንብ የታጠቁ የሩሲያ መንግስት በደንብ የሚያስታጥቀው ቡድን ነው። ከሶሪያ ባለፈ ሊቢያ ውስጥም እንዲሁ ከአሸባሪዎች ጋር በጣም ትልቅ ጀብዱ ብዙ አይወራም፣ ግን የምዕራቡ ሚዲያ ያው ለራሱ ስለሚያደላ በራሱ በኩል ያለውን ነገር ስለሚናገር ነው እንጂ ሶሪያ ውስጥ ከአይኤስአይኤስ ጋር የነበረው ጦርነት ወይም ከአይኤስአይኤስ ታጣቂዎች ጋር የነበረው ትግል እንዲህ በቀላሉ የሚታይ አይደለም። ምናልባት የሩሲያ መገናኛ ብዙሀን እነዚህ ዶክመንቶች ያስቀምጧቸዋል እና እነሱን ገባ ብሎ ማየት ደግሞ የበለጠ ሁኔታውን በደንብ የሚያሳይ ይመስለኛል። እና ትልቅ ፍልሚያ ሲያደርግ የነበረ ነው። ሴንትራል አፍሪካ ውስጥ እንዲሁ በማሊም ጭምር አሁን ደግሞ ከቅርብ ጊዜ በኋላ በተለይ የሩሲያ ዩክሬን ጦርነት ከተነሳ በኋላ በአፍሪካ ውስጥ የነበሩትን ለውጦች የምናውቀው ፖለቲካዊ ለውጦች ከመጡ በኋላ ማሊና ሴንትራል አፍሪካ ውስጥ ደግሞ እንዲሁ ወታደራዊ ስራዎችን የሩሲያ መንግስትን በመወከል እነዛ ሀገራት ላይ ስራዎችን እየሰራ ነው የሚገኘው። ያው ትልቁ የገቢ ምንጭ ጦርነት ነው እና እንደውም በዚህ ጉዳይ ላይ አሁን ስታነሳት እዚህ ያለ ነገር የሚታማበት ስፔሻሊ ኮንጎ ላይም ከአማጺው ጋር ሰላም ለማስከበር በሚል ስም ከአማጺዎች ጋር በመተባበር ሪሶርሶችን ያው ኮንጎ በሪሶርስ የታወቀች ነች፣ በማዕድን ሀብት እንደዚህ አይነት ነገር ክሶች ይቀርቡበታል። እና ሁለተኛ ስጋቴ ሳሚ
ዩክሬን ልትጠቀሙ አትችሉም ወይ ደግሞ just ዩክሬንን ብቻ ላቱን ትችላለሽ ምራባውያን ለምሳሌ ከሩሲያ መንግስት ጋር ቅራኔ ውስጥ ከገባ ወይ ደግሞ አለመስማማት ውስጥ ከገባ የመገልበጥ ወይ ደግሞ ሩሲያ ላይ የመሸፈት አይነት መንገዱ አይሄድም ወይ ሁለት ማሳያ ላንሳለ እዚህ ፍራቻ ላይ ምንድነው ራሱ ምክንያቱ አሁን ከፑቲን ጋር ሊጣል የቻለበት ምክንያት ምንድነው ይሄ ቡድን የሚለውን እስቲ በራሱ የሩሲያ መከላከያ ሰራዊት ላይም ጥያቄ የሚያስነሳ ነገር ያለ ይመስለኛል ምክንያቱም ከሰሞኑ የመከላከያ አዛዥ ተደረጉ በቅርቡ በዩክሬን ጦርነት ከተጀመረ በኋላ የተሾሙት ጀነራል አርማጌዶን ሳቸውን ለዚህ ለስራ ያበቃቸውም ጭምር የሚመስል አይነት ሁኔታ በመከላከያ ሰራዊት ውስጥ ስለመፈጠሩ ከሰሞኑ እየተሰማ ነው የሚገኘው እንግዲህ የመከላከያ ሰራዊቱ አንድ ኮንትራክት ነው ያቀረበው በዩክሬን ጦርነት ውስጥ እየተሳተፉ የሚገኙ የሩሲያ መንግስት ደጋፊ የሆኑ ተቋማት እንዳለ ወይም ደግሞ ፕራይቬት ሴክተሮቹ ከሩሲያ ጦር ጋር ስምምነት እንዲያደርጉ ነው አግሪመንት ኮንትራክት እንዲፈርሙ የማድረግ አይነት እንቅስቃሴዎች ነበር ሲያደርግ የነበረው እንደውም ይህ ልክ የዋግነር ግሩፕ ወደ ማመጽ ውስጥ እስኪገባበት ሰዓት ድረስ ደቂቃዎች ድረስ ሪፖርት ጭምር በመገናኛ ብዙሃን ጭምር ሲሰማ እንደነበረው ወደ 20 የሚደርሱ የፕራይቬት ሴክተሩ ለጥይትም ያቀርብ ሊሆን ይችላል ሌሎች የሎጂስቲክስ ስራዎችንም ይሰራ ምግብ ራሱም የሚያበስሉ ተቋማት በዚህ ጦርነት ውስጥ ያው ሎጂስቲክስ አንዱ ነው ሶ ከዛ ጋር የተገናኙ 20 ተቋማት ከሩሲያ መከላከያ ሰራዊት ጋር ፊርማቸውን እንዳኖሩና ኮንትራክት እንደፈረሙ የሚያሳይ ነው ከዛ ውጪ ግን የዋግነር ግሩፕ ወይም የዋግነር ቡድን ግን ይሄንን ፊርማ እንደማይቀበል ወይም ይሄንን ኮንትራክት እንደማይቀበለው በዚህ በመስራቹ የፍገን ፕሪጎዚን በኩል ተናግሮ ነበርና በራሱ ዋግነር ትልቅ ተቋም ነው ማለት እንደ ተቋም ከሩሲያ መንግስት ጋር የሚሰራቸው ወይም ከመከላከያ ሰራዊቱ ጋር የሚሰራቸው ስራዎች ብዙ ነገር ሊያስፈልጉት ይችላሉ ምዕራባውያኑ ብዙ ጠብቀው ነበር ምክንያቱም የነበረበት ቦታ ከዩክሬን ጋር ጦርነት የሚደረግበት ቦታ ወይም ታክቲካል የሚባልበት ቦታ ላይ ነበር የነበረው ምክንያቱም ሌሎች ቦታዎች ላይ ቦታዎቹን እያጸዳ ለሩሲያ ሰራዊት እየተወ ነበር እየወጣ የነበረው አሁን የነበረበት ቦታ ጋር ደግሞ ያንን ሚሽኑን እየተወጣ የነበረበት ቦታ ጋር ነው ሙሉ ሚሽኑን ጥሎ ነው ወደ ኬቭ መገስገስ ጀምሮ የነበረውና ልክ ያ ነገር ሲሆን ሁሉም ምዕራባውያን ሚዲያዎች ሳይቀሩ በደንብ አናሊሲስ እየሰሩ ከሞስኮ ለመግባት ይሄን ያክል ቀረው ይሄን ያክ እንደዚህ ሚሉ ዳታዎችን ጭምሮ ለማስቀመጥ ገብቶ ነበርና ለኔ ይሄኛው ማሳያ ነው በያስባሉኝ የተበቁት አሉና አደለ ምዕራባውያኑ ዩክሬን ራሱ የተበቀቸው አልሆነ ምክንያቱም የዚህ ያማጺ ቡድን ወደ ሞስኮ መሄድን ነበር ሲጠበቅ የነበረው ካመጸ ክሬምሊን ማነው ሞስኮ መድረስ ነበርበት ወደ ሞስኮ መሄድ ነበርበት የሚሉ እንትኖችን ነው ለታነሳምት ይችላል ከመንግስት በተቃራኒ ቆማል በለ ግን ወዲያውኑ የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮቭ መሃል ላይ ገቡ የመዳኘት ስራውን ሰሩ እንግዲህ እንደ ትሪግ እንደ መነሻ ተደርጎ የተወሰደው የዋግነር ግሩፕ በወታደሮች ላይ ጥቃት አድርሷል የሩሲያ ሰራዊት የሚል ነው ገና ኢንቨስቲጌት እየተደረገ ነው እሱም ገና ጥርት ያለ ምላሽ አላገኘም ጥቃት ደርሷል ወታደሮች በሩሲያ ወታደሮች ተገሏል ወይም በሩሲያ ጦር ተገሏል ስለዚህ የተወሰኑ የሩሲያ መከላከያ ሰዎችን አስራቸዋል ይዛቸዋል ብሎ ነው ወደ ኬቭ መገስገስ ወደ ሞስኮ መጓዝ የጀመረውና ያ ነው ትሪገር ፖይንቱ ያ ነበር ግን ሁሉም የተጠበቀው እንግዲህ ሞስኮ ይደርሳሉ ከመንግስት ጋር ትልቅ ጦርነት ውስጥ ናቸው የገቡት ቦታዎችን እየተቆጣጠሩ ነው ይሄን ያክል ቦታ ይዘዋል የሚል ነገር ነበር እየተሰማ የነበረው ወዲያውኑ ተገልብጦ ግን በግል ነገሮች ወደ ሰላም ወደሚመስል ነገር መጣ ወደዛ ወጥቷል ግን አሁን ከዚህ በኋላ ቭላድሚር ፑቲን ታማኒነት ይኖራቸዋል ወይ ለዚህ ቡድን ይህ ቡድን ለማል አሁን ብዙ መገናኛ ብዙሃን እየገለጹት አሉ በዩክሬን ያለው ቆይታ የዋግነር ቡድን ያበቃ ይመስላል እንደገና እንመለስ ቢሉ እንኳን ፑቲን ሪሊ ተቀበለው ያ እንደ በፊቱ የጦር ኦፕሬሽናቸው ወይ ደግሞ የጦርነቱ ላይ ያሳትፉታሉ የሚለው ነገር በጣም አጠራጣሪ ሆኗልና ትልቁ ጥያቄ እሱ ነው ተለያዩ አሁን ሰራዊቶች ዋግነር ቡድን ላይ የነበሩት መደበኛውን የሩሲያን የመቀላቀል ሌሎቹ ደግሞ እንደገና ደግሞ ወደ መበተን አይነት ነገር እየሄዱ ነው የሚል ነገሮችን እያየን ነውና እኔ በግሌ ሌላ አዲስ የጦርነት አውድ ወይ ደግሞ ለምሳሌ የኃይል ሚዛኑን ወደ መገልበጥ ወይ ደግሞ ወደ መቀየር ነገር ያዘነብላል በያስባሉ ምክንያቱም እሱ ስጋት እንዴት መሰለ ሊኖር ይችላል በርግጥም አሁንም እሱ ስጋት ሳይኖር ቀርቶ አይደለም አዎ ሩሲያን ተቀራኒ ነገር አችል ላይ ማገዝ ብቻ ሳይሆን አውሮፓውያኑን ፍራቻ ውስጥ ናቸው ያሉት
አሁን በሚገኘው ቤላሩስ ውስጥ ነው ያጦር ሙሉ በሙሉ ምን ያህል የዋግነር ግሩፕ ወታደሮች ይጣዩ አይታወቅም እንጂ ምን ያህል ይሁን ቁጥራቸው አይታወቅም እንጂ ቤላሩስ መሪውን ጨምሮ የተወሰነ ቡድን በቤላሩስ ነው የሚገኘው ሌሎቹ ፑቲንም ተናግሯል እኮ ምርጫ አስቀምጧል ማለት በቃ ከዚህ በኋላ ይሄ ኮንትራ የቅጥረኛ ቡድን የሚባል ነገር አይኖርም ትጥቁን ይዞ ወደ መከላከያ ሰራዊቱ ሊቀላቀል ይገባል የሚል ነገር አንስተዋል ሶ በርግጥ እንደ ፑቲን ካነሳ ከዚህ በፊት እንግዲህ ቀደም ሲል የተቀረጸ አንድ ኢንተርቪው ሰሞኑን የፑቲን ሲለቀቅም ያስተዋልኩኝ ነበርና የምህረት ሰው ነኝ ምህረት አድርጋለሁ ይተብሉ ለቀረበላችሁ ጥያቄ ኦፍ ኮርስ የምህረት ሰው ነኝ ምህረት ግን ላላደርግም ይችላልው የሚል ነገር መለሱ በምን ጉዳይ ነው ምህረት የማያደርጉ ሲባሉ ክህደት አንደርላይን ያደረጉት በቃ ክህደት የሚባል ነገር ነው ያልወደም ነው ስለዚህ ይህ ቡድን በፑቲን ልብ ውስጥ አመኔታ ይኖራል እንደዛ እንኳን አልጠብቅም ግን ሩሲያን እንደ ሩሲያ ግን ለማስቀጠል ከዚህ ቡድን ጋር ጦርነት ፑቲን ይገባሉ ብዬ ግን አልጠብቅም ምክንያቱም ራሱን ችሎ የዩክሬን ጦርነት በራሱ ትልቅ የቤት ስራ ነው ያምናለሁ ማለት ትልቅ ማለቅ ያለበት ወይም ደግሞ ባያልቅም ትልቅ ለሩሲያ ትልቅ ደግሞ ስጋቷም እሱ ስለሆነ የኔቶ ወደ እዚህ ወደ ምስራቁ ዓለም መስፋት ስለሆነ ትልቁ ስራው ነው በያስባልኝ ግን ይሄ ቡድን በተመሳሳይ ሁኔታ ለነዚህ ለአውሮፓ ሀገራትም ስጋት ነው ምክንያቱም ቤላሩስ መሆኑ በእንትኖቹ ብቻ አይደለም በኔቶ አባል ሀገራት በሆኑ በነ ሁለት ሀገራትም እንዲሁ ስጋት ውስጥ መሆናቸውን ደጋግሞ ያነሱ ነው የሚገኙት ምክንያቱም የሚገኘው ቤላሩስ ነው ቤላሩስን ተጠግቶ ደግሞ ዙሪያውን የቤላሩስ ድንበርን የሚጋሩ ደግሞ የኔቶ አባል ሀገራት አሉ ስለዚህ ይሄ ቡድን እኛ ላይ ጥቃት ስለላለማድረሱ እርግጠኞች አይደለንም ነው እያሉ የሚገኙት ተከና ምክንያቱም ቡድኑ ሲመሰረትም ትልቁ የተመሰረተበት አላማም የሩሲያን ጥቅም ማስከበር ነው ቡድኑ እንደ ቡድን ዝም ብሎ የሚዋጋ እኮ አይደለም አይደል ሩሲያ ጦርነት በገጠማት ቦታዎች ላይ ሁሉ ነው እየተሳተፈ ያለው እንጂ ጦርነት አለ በተባለበት ቦታ ላይ ሁሉ የተገኘ እንኳን አይደለም እምናየው እነት ደግሞ እሱ ነውና ከሩሲያ በተቃራኒ ቆማሉ አይመስለኝም ምክንያቱም ቢሆን ኖሮ ያን የተነሳው አመጽ ሞስኮ ይገባ ነበር ብዬ አምናለሁ just ቅሬታውን ለመግለጽ በትክክል ጦሩ በራሱ ደግሞ ኢንቨስቲጌት መደረግ ያለበት ነው አሁን እየተደረገ ያለው ወይም አሁን የሆነ ያለው የማጣራት ስራ ሲያልቅ ሌሎች ነገሮችን ግልጽ የሚያደርግ ይመስለኛል ምክንያቱም ኮንትራቱ ካልተፈረመ ምንም አይነት ሰፖርት ወይም ምንም ፋይናንሻሊም የኢኩመንትም የዚህ የጦር ድጋፍም ከዚህ ከሩሲያ መንግስት እንደማያገኝ ነው የተነገረው በነገራችን ላይ አንድ ዳታ ብቻ ላንሳ ወደ መጨረሻ የተቀረበ እንደሆነ ገብቶኛል ከሜይ 2022 እስከ ሜይ 2023 ድረስ ወደ 170 ሚሊዮን ዶላር ነው የቡድን ከሩሲያ መንግስት የተከፈለው በተለያዩ ቦታዎች ላይ ሚሽን ውስጥ ነው ያለው አሁንም የሶሪያ ጦርነት አላበቃም ሊቢያ አሁንም ሰላም አይደለችም ቀደም እንዳልከው በተለያዩ ቦታዎች ላይም ከዚህ በርግጥ መታማቱ ለምዕራባውያን ይቀርባል ብዬ አምናለሁ ምክንያቱም የነሱ ፈረንሳይና የእንግሊዝ ጦር በተለይ አፍሪካ ውስጥ ያሉ የማድን ቦታዎችን ይዞ እስከዛሬ ምን ያደረገ በተለይ ሴንትራል አፍሪካ የሃይማኖት መከፋፈል ያለ እስኪመስል ድረስ ሙስሊምና ክርስቲያን የሚል ጎራ እንዲፈጠር አድርጎ ሁለቱ ጎራዎች ስቲል ያሉበትን ሁኔታ ምናልባት ገባ ብሎ የውጭ ሀገር ዘገባዎችን ማየት ቀላል ነው ብዬ አስባለሁ እዛ ውስጥም ስላለ ቢያምናለሁ ሶ እንግዲህ በቀጣይ የሚሆነው እናያለን ግን ሰርጌ ላቭሮቭ አሁንም ብለዋል ከባድ የሚያደርገው ደግሞ የኔቶን እንግዲህ በይፋ ተቀላቀላለች ተብሏል አይደለ ዩክሬን በቀጣይ የሃምሌ ወር ላይ ተሳተፋለች ወደዛ ተብሏል በዚህ ሰዓት ደግሞ የሩሲያ እንግዲህ ጦርነት ለማነው ጦር ላይ ያለው ክፍፍል አለ ምን ሊፈጠር ይችላል የሚለው እስቲ ለመገመትም ራሱ በጣም ከባድ የሆነ ነገር ነው ምናየው ይሆናል ዋናነት ግን የቫግነር ቅጥረኛ ወታደራዊ ቡድን መጨረሻው ምን ይሆን የሚለው ነው ያየነው ተመልካቾች እንግዲህ የዛሬው ሀገሬ ጉዳይ ይህንን ይመስላል እንደተከታተላችሁት የሀገር ውስጥና የውጭ ርዕሰ ጉዳዮችን እንዳሰናል በቀጣይ በሌላ ፕሮግራም በሌላ ጉዳይ የምንቀርብ ይሆናል የዛሬው ፕሮግራማችን ግን ይህንን ይመስላል ቀጣይ የሀገሬ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል እኛ ከውዲው ተሰናበት ቸር ቆዩን